ሰላም ሰላም ውድ የቻናችን ተከታታዮች ሰላም እንደምናችሁ። አዎ ሰላም ብለናል ድጋሚ። ዛሬም ወሳኝ መረጃ ነው ይዘንላችሁ የቀረብ ነው። በጣም ወሳኝ የሆነ መረጃ ነው። መረጃውን ከማቅረባችን በፊት ግን ለቻናላችን አዲስ የሆናችሁ ቻናላችን ሰብስክራይብ እንድታደርጉ ላይክ እንድታደርጉና ይሄም ዜና ወሳኝ ስለሆነ ለሚመለከታቸው እንዲደርስ ሁላችሁም ሼር እንድታደርጉ እያቀረብን ጥሪ አሁን ቀጥለን እንገባለን። መረጃው ምን ይላል? ጥብቅ ማስታወቂያ ይላል። ጥብቅ ማሳሰቢያ ነው ያቀረበላችሁ የአዲስ አበባ ከተማ ቤቶች ልማት እና አስተዳደር ቢሮ ነው። ይህንንም ከአዲስ አበባ ቤቶች ልማት ኮርፖሬሽን ጋር አንድ ላይ በመሆን ነው ይህንን ጥብቅ ማስታወቂያ በማሳሰቢያ መልክ ያቀረብላችሁ። ስለዚህ ቀጥለን እንየው ምን ይላል። በ14ኛው ዙር የ20/80 እና በ3ኛው ዙር የ40/60 የጋራ መኖሪያ ቤት እጣ ወጥቶላችሁ በተለያየ ምክንያት ሳትወዋሉ ያለፋችሁ በሙሉ ከዚህ ቀደም ኮርፖሬሽኑ ከየካቲት 28 እስከ መጋቢት 30 2016 ዓ.ም ለመጨረሻ ጊዜ እንድትወዋሉ አሳውቆ የነበረ መሆኑ ይታወቃል። ነገር ግን በተደጋጋሚ በተለያዩ ምክንያቶች በጊዜ ቀርባችሁ ውልስ መዋዋል ያልቻላችሁ የቤት እድለኞች ቅሬታ እያስገባችሁ በተቋሙ ላይ የመልካም አስተዳደር ችግር እየሆነ በመምጣቱ ተቋሙ ለመጨረሻ ጊዜ ጉዳዩን ለማየት ተገዷል። በመሆኑም በወቅቱ በከፍተኛ ሕመም ላይ የነበራችሁ፣ በወቅታዊ ሁኔታ መድረስ ያልቻላችሁ፣ በሕመም ምክንያት በወቅቱ ከሀገር ውጭ የነበራችሁ፣ በጸጥታ ጉዳይ ግዳጅ ላይ በመሆን እና በሌሎች ከአቅም በላይ በሆኑ ችግሮች መዋዋል ያልቻላችሁ በድጋሚ ለሁለተኛና ለመጨረሻ ጊዜ እስከ ሐምሌ 30 ዓመተ ምህረት 2016 ድረስ ብቻ እንድትዋዋሉ የቤቶች ልማት ኮርፖሬሽን አሳውቋል። ነገር ግን ከተጠቀሰው ጊዜ ገደብ ውጪ የምትመጡ ባለጉዳዮች የማትስተናገዱ መሆኑን ኮርፖሬሽኑ በጥብቅ አሳስቧል ይላል የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ቤቶች ልማት ኮርፖሬሽን ጋር በመሆን ነው ይህንን ጥብቅ ማሳሰቢያ እያቀረብንላችሁ። እንግዲህ እንዳያችሁት ነው። በተለይ ባለፈው በ14ኛው ዙር የ20/80 እና በ3ኛው ዙር የ40/60 የኮንዶሚኒየም እጣ ወጥቶላችሁ በተለያየ ጊዜ እኛም በምናቀርበው የቤቶችና የተለያዩ የልማት እነዚህ አይነት ዜናዎች ላይ ጥያቄ ታቀርባላችሁ። እጣ ወጥቶልን ያልተዋዋልን ምን እናርግ የሚል እንዲሁም ደግሞ በቤቶች ልማት በተደጋጋሚ በመሄድ ቅሬታ እያቀረባችሁ እንደነበረ ያው እንደተገለጸው ይታወቃል። ስለዚህም አሁን ለመጨረሻ ጊዜ ይሄ ነገር ተመቻችቶላችኋል። በነገራችሁ ላይ አሁንም እድለኛ ናችሁ። ለመጨረሻ ጊዜ ተብሎ ድጋሚ ለመጨረሻ ጊዜ የተባላችሁት ምክንያቱም ባለፈው እስከ መጋቢት 30 ለመጨረሻ ጊዜ ተብሎ በነበረበት ሰዓት ስላልተመጣ ሰው ስላልመጣ የቀሩ በሺ የሚቆጠሩ ቤቶች የሚቀጥለው ዙር ሊተላለፉ እንዲሁም ደግሞ አሁን በልማት ተነሺዎች ለካሳም ሊሰጡ ውይይቶች እንደነበሩ መረጃዎች ወጥተዋል። እና ይሄ ነገር አሁን ለመጨረሻ እስከ ሐምሌ 30 ስለቀረበላችሁ እድሉን ተጠቀሙበት። ምክንያቱም ከዚህ ቀጥሎ ምንም አይነት እድል አይኖራችሁም፣ ይሰርዛል ሙሉ ለሙሉ እጣችሁ ተብሎ ነው የሚታሰበው። ለልማት ተነሺ ለተለያየ ሰው ነው ለመስጠት መንግስት ቋምጦ እየተጠባበቀ ነው። እናም ይህንን መረጃ በጣም ወሳኝና ጥብቅ ስለሆነ እውነት እላችኋለሁ፣ ለምትወዱት ሰው ሁላ አጋሩ፣ ሼር አድርጎ ምናልባት ለምታውቁት ሰው ወይም ለማታውቁትም ሰው ሊደርስ ይችላል፣ ሊጠቅመው ይችላል። ይህን ቤት እድሉን አሳልፎ እንዳያጣ፣ ይህን መረጃ ሳያገኝ እንዳይቀር ይህን ቪዲዮ ላይክ አድርጉት፣ ለአልጎሪዝሙ እንዲረዳውና ብዙ ሰው ተደራሽ እንዲያደርግ ሼርም አድርጉ ድጋሚ እላችኋለሁ። በመጨረሻም ሰብስክራይብ ያላደርጋችሁ ሰብስክራይብ አድርጉ። በተለይ ቪዲዮአችንን ሁል ጊዜ እናያለን። ሰብስክራይብ ሳታደርጉ የምትመለከተው አላችሁ፣ ቀርባችኋል እኮ በራችን ሁሌ ትመጣላችሁ። ለምን ግን ደንበኝነታችሁን ሰብስክራይብ በማድረግ አረጋግጡም? ለእኛም ጥሩ ድጋፍ እንዳደረጋችሁ ነው የምንቆጥረው። ስለዚህ ይህንን ዜና ለዛሬው ይዘንላችሁ ቀርበናል። እስከሚቀጥለው ድረስ እስከምንገናኝ እናመሰግናለን። ሰላም ሁኑ።